ቻናል በምስሉ ላይ የምትመለከቷቸውን ኮርሶች ማለትም C++፣ Statistics፣ Design of Machine Element፣ Dynamics፣ CATIA፣ Electrical Machine፣ AutoCAD፣ Technical Drawing፣ Applied Mathematics፣ Applied Electronics እና ሲግናል ኤንድ ሲስተምን ጨምሮ ከአንደኛ እስከ አምስተኛ ዓመት ሁሉንም የኢንጂነሪንግ ኮርሶችን በአማርኛ ወደ እናንተ የምናደርስ ይሆናል። ከፕሮግራሚንግ ላንጉጆች ውስጥ እንደነ C++፣ ፓይተን፣ ማትላብ፣ ጃቫ እና ሌሎችም የፕሮግራሚንግ ላንጉጆችን የእናንተ ፍላጎት በማከለ መልኩ ወደ እናንተ የምናቀርብ ይሆናል። እንዲሁም ሶልቭድ ፕሮብሌሞች ለኤግዛም የሚያዘጋጁ የተለያዩ ጥያቄዎችን በቀላል አገላለጽ ከነመልሶቻቸው በተከታታይነት የምናደርሳችሁ ይሆናል። ቀጣይነት ባለው መልኩ ቱቶሪያሎችን ወደ እናንተ እናደርስ ያግዘን ዘንድ አብሮነታችሁ አይለይ። የተሰማችሁ ማንኛውንም አስተያየት በኮሜንት ሴክሽን ላይ አስቀምጡልን።